بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ودي تكبرات شو وندموشينا توتشي زاري ببلال ميديا بالتلمدو ساعات إن شاء الله أنت يهون ملك تيجي لا تشوك أربي اللهن. ይህ መልእክት በጣም ብዙ ጊዜ አንዳንድ ወንድሞችና እህቶች በተለየ መልኩ አንደርስታንድ ስላረጉትና የተረዱት አረዳድ ትንሽ ግር የሚል ስለሆነ ወይም ትክክለኛውን አይነት ስላልሆነ የግድ ኢንሻአላህ ራሴንም ሁላችሁንም ለማስተዋወስ ያህል ርምት ለመስጠት ኢንሻአላህ የሚረዳ የሆነ አንድ ርዕስ ነው። ይኸውም መሐላን የተበለከተ ነው። መሐላ ብዙዎቻችን በተለያየ አይነት መልኩ ለተለያየ ጉዳይ በተለያየ ሁኔታ እንምላለን። ስለዚህ በዚህ በመሐላ ጉዳይ ላይ እስልምናችን የሰው ልጆች ያው የሚያደርጉት ነገር ስለሆነ በእያንዳንዱ ጉዳይ ላይ ደግሞ አልሐምዱሊላህ አላህ ሱብሃነሁ ወተዓላ ምልክት ስለሰጠን ትምህርት ስለሰጠን ኢንሻአላህ ከዛ ካስተማረና ከሰጠን ካስተዋወሰን ከሆኑ የቁርአን አያቶች እንደዚሁም የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አንዳንዶቹን ኢንሻአላህ በመጥቀስ በዚህ በመሐላ ጉዳይ ላይ አንድ ሙስሊም ሊኖረው የሚገባ የሆነ አንደርስታንድ ወይም አመለካከት ምን መሆን እንዳለበት ኢንሻአላህ በተወሰነ ደረጃ በጣም በአጭሩ ኢንሻአላህ ለማስቀመጥ ሞክራለሁ። በመጀመሪያ መሐላዎች የሚደረጉ መሐላዎች 3 አይነት ናቸው። ብዙ ጊዜ የሚደረጉ የመሐላ አይነቶች በ3 ነው ልንከፍላቸው እንችላለን። አንደኛውና የመጀመሪያው በጣም ሲሪየስ ሆኖ ማለት በጣም ጉዳዩ ወሳኝ ሆኖ አንዳንዴም ፍርድ ቤት ቀርቦ ሊሆን ይችላል ሰውየው ወይም ደግሞ አንዳንዴ በሰዎች መካከል ፍርድ ለመስጠት ሊሆን ይችላል ወይም ደግሞ አንዳንዴ የሆነች ነገር እንደ ዜና ነገር ይናገርና ያን ነገር ትክክል ነው ወይ ብለው ሲጠይቁት አሁን ብሎ በመመስከር ደረጃ የሚምለው የሆነ መሐላ ነው። አንዳንዴ ለምሳሌ እንደዚህ ተከሰተ እንደዚህ ሆነ ይልና ሰውየው እነተህን ነው ሲሉት አው ብሎ እስኪ ማልልን ይሉታል። አሁን እስኪ ማልልን የሚለው ነገር በጣም ወሳኝ ነው። ይሄን ነገር ለማድረጉ ወይም ለአለማድረጉ ወይም ደግሞ ይሄንን ነገር ሰዎች ማድረጋቸውና አለማድረጋቸውን በተመለከተ ይሄንን መሐላ አድርግስኪ ተብሎ ይምላል። ከነዚህ መሐላዎች በጣም ከባዱ መሐላ አንዳንድ ጊዜ በቁርአን ላይ ከተጠቀሰው ውስጥ አንዳንድ ጊዜ ባልና ሚስቶች በአደልተሪ ጉዳይ ማለት በተለያዩ የጾታ ጉዳይ ይወነጃጀሉና ለምሳሌ ሚስቴ ከሌላ ወንድ ጋራ ተወጣለች ወይም ደግሞ ሚስትየው ባሏን ከሌላ ወንድ ጋራ አይቻቸዋለሁ ብላ ከሌላ ሴት ጋራ አይቻቸዋለሁ ብላ በዚህ አይነት መልኩ የሚወነጃጀሉበት ጊዜ ላይ አላህ ሱብሃነሁ ወተዓላ ሁለቱም እንደዚህ አይነት ወንጀል ውስጥ በሚገቡበት ወቅት ሁለቱም ዳኛ ፊት ቀርበው አላህ ሱብሃነሁ ወተዓላ በቁርአን ላይ እንዳመለከተው እንዲምሉ ይደረጋል ማለት ነውና መሐላቸው እንደ አራት ምስክር እንዲቆጠር አራት ጊዜ እያንዳንዳቸው በጣም በኃይለኛው ይምላሉ እና ከማሉ በኋላ አምስተኛ እንደገና በራሳቸው ላይ ይሄ የተናገርኩት ነገር ውሸት ከሆነ በኔ ላይ ያአላህ እርግማን ይወረድብኝ በማለት ያረጋግጣሉ ይላል ሱራቱ ኑር ላይ እና ይህ አላህ ሱብሃነሁ ወተዓላ በቁርአን ላይ የተቀሰልን የሆነው የመሐላ አይነት በጣም ከባዱ ነው። ማለት ሰውየው የሆነ ሚስቱን ወንጅሎ ወይም ደግሞ ሚስትየው ባሏን ወንጅላ በተለይ በተጠቀሰው ሁኔታ በከሌላ ወንድ ጋራ በመውጣት ወይም በመማጋጥ ደረጃ በሚወነጃጀሉበት ጊዜ ማለት ነው። ይሄ በጣም ከባዱ ነው እና ይሄንና መሰል ሆነ ወይም አንዳንድ ጊዜ ፍርድ ቤት ይቀርባል ልክ አንዳንዶች እንደሚያደርጉት በአሁኑ ሰዓት ቁርአን ይዞ ወይም ደግሞ አላህ ወላሂ በሚለው ቃል የሚምለው የሆነ መሐላ ነው። ይሄ አንደኛው የመሐላ ነው። ሁለተኛው የመሐላ አይነት
ሁለተኛው የመሐላ አይነት የሚን ይባላል ቀሰም የሚን ይባላል ምን ማለት ነው አን ወይም አይማን ይባላል ምን ማለት ነው አንድ ነገር ላላደርግ ቃል እገባለሁ ብሎ የቃል መግባት መሐላ ይባላል የቃል መግባት መሐላ ምን አይነት ነው ለምሳሌ እንደዚህ ከሆነ والله ይሄን ነገር ላላደርግ ይላል ለምሳሌ በዚህ ወር والله 3 ቀን ልጾም ወስኛለሁ ሊል ይችላል ወይም ደግሞ والله ይሄን ነገር ከሆነ እንደዚህ አላደርግም ብሎ ለአላህ Subhanahu Wa Ta'ala በሰለት መልኩ ወይም በቃል መልኩ የሚያደርገው የሆነ የመሐላ አይነት ነው ወይም ደግሞ والله ሊል ይችላል አንዳንዴ ሚስቱን ለምሳሌ ከቤት ከወጣሽ ልፈታሽ ነው والله ብሎ ቃል ይገባል ይሄ አይነቱ ምንድነው ማለት ነው የቃል መግባት መሐላ ይባላል የቃል መግባት መሐላ ግልጽ ነው ኢንሻአላህ ስለዚህ የመጀመሪያው አንድን ነገር ለማረጋጋት ወይም ደግሞ ላለማረጋጋት ወይም ነው አይደለም በሚለው ላይ አንድ የሆነ ሂስትሪ ወይም አንድ የሆነች ጉዳይ ከተናገረ በኋላ ያንን ነገር ለማረጋጋት የሚምለው ነው ሁለት ያኛው ምን ይሉታል በአረብኛ ውሸት ከሆነና መጥፎ ከሆነ የተናገረው ነገር ልክ ካልሆነ የሚን አልገሙስ ይሉታል يعني በጣም ጥልቅ የሆነና ወይም አጥላቂ የሆነ መሐላ ማለት ነው ይሄኛው ደግሞ ይሄኛው መሐላ ደግሞ የቃል ኪዳን ነው ገብቷቸዋል ወይም አይማን ብሎ አላህ Subhanahu Wa Ta'ala እንደጠቀሰው ማለት ነውና የቃል ኪዳን መሐላ ነው ይሄን ነገር ከሆነ አደርጋለሁ ብሎ ወይም ደግሞ ይሄንን አላደርግም ብሎ የሚምለው መሐላ ነው ይሄንን ነገር ከሆነ والله ይሄን ነገር አላደርግም ብሎ ይምላል ማለት ነው ስለዚህ ይሄ ሁለተኛው የመሐላ አይነት ነው ሶስተኛው ሌላው የመሐላ አይነት ሰዎች ለምዶባቸው የሚያደርጉት መሐላ ነው ለምሳሌ ናገባ ቤት አይ والله ቸኩላለሁ ምናም ይላል ከዛ በጣም ሲጫነው ይሄ ሰውዬ ግን ይገባል ብላ አትብላ በጣም በተለይ ሴቶች ማሻአላ በዚህ ጎበዞች ናቸውና የብላ ምናምን አይ والله ያልበላ ምናምን ከዛ በኋላ ካልበላው ሰው ኩል ወይም ከዛ በላይ ይበላሉ ማለት ነውና ይሄ ሁለተኛው የተለምዶ ወይም ደግሞ ሰዎች በአፋቸው ላይ የመጣባቸው አስሬ የሚምሉት አይነት መሐላ ነው ማለት ሲሪየስ አይደለም ልክ እንደመጀመረው እስኪ ይሄ ነገር የተናገርኩት ነት ነው ብለህ ማል ተብለው የሚምሉት መሐላ አይደለም በፍርድ ቤትም ቀርበው ሲመሰክሩ የሚምሉት አይነት አይደለም ወይም ደግሞ የሆነ ነገር والله ላደርግ ነው ወይም ላላደርግ ነው ብለው የሚምሉት አይነት አይደለም ስለዚህ ሶስተኛው የመጨረሻው ምንድነው እንደዚህ በቀልድ መልኩ ወይም ደግሞ ሲሪየስ አይሆኑ በጣም ሳያጠብቁ የሚያደርጉት ነውና ብዙ ጊዜ ሰዎች ሳያስቡት ነው የሚሉት ከዛም በኋላ ያንን የማሉበትም ነገር ወይ ይፈጽሙታል ወይም ደግሞ አይፈጽሙትም ስለዚህ እንደዚህ አይነት ሶስት አይነት መሐላዎች አሉ ስለዚህ ለሶስቱ አይነት መሐላዎች እስልምና የሚሰጠው ትርጉም ምንድነው ምክንያቱም ይሄንን አላህ Subhanahu Wa Ta'ala በቁርአን ላይ በዚች በ604 ገጽ በቁርአን ላይ በጣም ትንሽ ነው የእስልምና ስፋትን ሁላችንም እናቃለን የህይወታችንን ጉዳይ ሁሉ ሚዳስስ የሆነ ነገር ነው ያለን አልሐምዱሊላህ እንደዛ መሆኖ የመሐላ ጉዳይ በዚህ በአሉት ገጾች መሐከል መጠቀሱ ያውም አንድ ቦታ አይደለም ሁለት ሶስት ቦታ አራት ቦታ ላይ አላህ Subhanahu Wa Ta'ala መጥቀሱ ምንድነው የሚያሳየን የነገሩ በጣም ወሳኝነት የነገሩን አሳሳቢነት ነው የሚያሳየን ማለት ነው ስለዚህ አላህ Subhanahu Wa Ta'ala ከዚህ ጋራ በተያያዘ እንግዲህ የነገረንን አንዳንድ እንትኖች ኢንሻአላህ ላስቀምጥ የመጀመረው ለምሳሌ በኢብቲሃል መልኩ አላህ Subhanahu Wa Ta'ala የጠቀሰው የሆነ የመሐላ አይነት አለ ኢብቲሃል ማለት ምን ማለት ነው ለምሳሌ እኔ ነኝ ኡነት ወይስ እናንተ ኡነተኞች እኛ ነን ኡነተኞች ብለው ሚምሉ ሰዎች አሉ ለምሳሌ ማለት ነውና አላህ Subhanahu Wa Ta'ala ሚላቸዋል ሱረቱ አልዒምራን ላይ እነዛ ከአላህ Subhanahu Wa Ta'ala ውጪ ለምሳሌ ኢሳ አለይሂ ሰላምን ጌታ ነው የሚሉ ወይም ሌላ እንደዚህ አይነት አመለካከት ያላቸውን ሰዎች ጥሯቸውና እስኪ እንማል በሏቸው አንድ ሜዳ ላይ ተጠራርተን ከሁለታችን አንዳችን والله እኔ ነኝ حق ላይ ያለሁት አለበለዚያ አላህ የሆነ በላ ያምጣብኝ ብላችሁ ማሉ ልጆቻችሁንም ሴቶቻችሁንም ሰብስባችሁ በላቸው ይላል እና ይሄንን ካደረጉ በእውነት በጣም የእውነተኛዎች ናቸው ከዛ በኋላ ያው ያ አላህ Subhanahu Wa Ta'ala ጉዳይ መጥቶ በእነሱ መሃል ይፈርዳል ነው
سلازي بتام ادغانو لذي نو الله سبحانه وتعالى لعنه الله على الكاذبين لال بزي هينت ملكو يميواشو سوتين الله سبحانه وتعالى رغمواچوال يترغمو ناتشو نو ميلو الله سبحانه وتعالى ان سمو راسو يزي هينتو محلا مندنو سمو ي يمين الغموس نو ميبال غموس مالت يماطلقيا ويم يمطلقيا يهونه محلا مالت نو يت نو ميطلقو جهنم لانها سميت اليمين سمي اليمين ويم يزي هينتو محلا بالغموس غموس تبول يتطراو لانه يغمس صاحبه في جهنم بجهنم است سويون سلمياطلقو نو تبلوال سلازي ب ተለያየ መልኩ ለምሳሌ እዚህ ላይ በተለይ አሁን ብዙ ጊዜ እህቶቼም ወንድሞቼም ከሚያነሷቸው አንዳንድ ኢሹዎች አንዳንዴ ዳኛ ፊት ቀርቦ ወላሂ አልፈተዋትም ይላል በጣም ሚዘገንን ነው ገብቷቸዋል ለሷ ፈተዋታል ኦሬዲ ፈትቻታለሁ ብሏል ግን ይመጣና ዳኛ ፊት ወላሂ አልፈተዋትም ይላል አሁን ያደረገውን ነገር አላደረኩም ብሎ ይምላል ማለት ነው ወይም ደግሞ ሰዎች መሃል የሆነች ነገር ያወራል ለምሳሌ ገሌ እንዲ ብሎሃል እንዲ ብሎሻል ወይ ብሏል ይባባሉና ብሏል የእውነት ሲባል አው ይላል እስኪ ማል ሲባል ወላሂ ብሎ ይምላል ገብቷቸዋል ይሄ በጣም ከባድ ነው በአላህ Subhanahu Wa Ta'ala ቁርአን ላይ يحلفون بالله ما قالوا ይላል يحلفون بالله ما قالوا ولقد قالوا كلمة الكفر አንድ ጊዜ አንድ ይሄን ታሪክ በነግራችሁ ደስ ይለኛል አንድ ጊዜ አንድ ሰሃቢ رضی الله عنه ትንሽ ልጅ ነው እና አንድ አሳዳጊው ሰው ጋር ቁጭ ብሎ ይምላል እንትን ይላል ያወራል አንድ ነገር ያወራል እና የሚያወራው ነገር ውስጥ ምን አለ አንዳንድ በጣም መጥፎ የሆኑ ስለ ነብዩ ሰለላሁ ዐለይሂ ወሰለም ጥሩ ያልሆነ ነገር ያወራል ስለ ሰሃባዎች መጥፎ ነገር ያወራል እና እነዚህን ሰዎች እኮ እኛ ተከትለን ገደል መግባታችን ነው ምናምን ይያለ ነብዩን ሰለላሁ ዐለይሂ ወሰለም ያማቸዋል እኛ አህዮችን እነሱን ከተከተልን ምናምን ይያለ ነብዩን ሰለላሁ ዐለይሂ ወሰለም ያነሳ በጣም ይወነጅላል يعني አንዱ ከሰሃባዎች ተብሎ ከሚታሰቡት ሰዎች ማለት ነው እና ይሄ ህፃን ልጅ በጣም ትንሽ ልጅ ነው ግን ሰማው ይሄንን ሲሰማ ዘገነ ነው በጣም እና ቀጥታ ሄዶ ነብዩ ጋር ሰለላሁ ዐለይሂ ወሰለም ነገራቸው ይሄ አሳዳጊ እንደዚህ እንደዚህ ይላል አላቸው እና ነብዩ ሰለላሁ ዐለይሂ ወሰለም በጣም ግራ ገባቸው ምክንያቱም ሰውየው እነሱ ጋር ማለት አንድ ላይ ከነሱ ጋር ተቀምጦ ይሄን ነገር አይልም ነበር ማለት የሚታሰበው ጥሩ ሰው እንደሆነ ነው የሚታሰበውና ነብዩ ሰለላሁ ዐለይሂ ወሰለም በጣም ግራ ገባቸው ምን እንደሚያደርጉ ግራ ገባቸው ልጁን ማመንም ከበዳቸው አባትየውንም ልጁንም አለማመንም ከበዳቸው ስለዚህ ሁለቱ መሃል ይያሉ ምን አደረጉ ሰውየውን አስጠሩት እና ብለው ሰውየው ተጠራ መጣ እና ልጁ እንዲናገር ተደረገ እንደዚህ እንደዚህ ብለሃል አለው ማለት ነው እና ነብዩም ሰለላሁ ዐለይሂ ወሰለም ጠየቁት እንዴት እንደዚህ ትላለህ አሉት እንደዚህ እንዴት ትላለህ ማለት በእኛ ላይ እንደዚህ እንደዚህ አውርተሃል ሲሉት ሰውየው ምን አለ አላልኩም አለ ነብዩ ሰለላሁ ዐለይሂ ወሰለም ተው ብለሃል ይሉታል እሳቸው እሱ ከዛ መሐላውን ጀመረ ማለት ነው ወላሂ አላልኩም አለ ወላሂ አላልኩም ብሎ በልጁ ፊት እዛ ያለው ነገር እንዳላለ ተናገረ ማለት ነው እና ልጁ ምንም በቃ ግራ ገባው ምክንያቱም እሱ ልጁን ምንስ ከተተው ማለት ነው ትልቅ የሆነ ጣጣውስ ከተተው እና ልጁ ምንም ማረግ አልቻለም በቃ ዝም ብሎ ማልቀስ ጀመረ ዝም ብሎ ማልቀስ ጀመረ ሰሃቢው ስሙን ረሳሁት ሳዕድ ኢብኑ መሐመድ ነው መሰለኝ ስሙ ወይም ሰዒድ ኢብኑ መሐመድ እና ይህ يعني ሰሃቢ رضی الله عنه ዝም ብሎ ማልቀስ ጀመረ በጣም ማልቀስ ጀመረ እና يعني አባት ተብየው ትልቁን ሰውዬ ወንጅልሃል ነው ሌሎቹ ሰሃባዎች በሙሉ ፊታቸውን ወደ ልጁ አዞሩ ሰውየው ሲምል ማለት ነው እና በጣም ከባድ ጉዳይ ውስጥ ገባ እና ልጁ በቃ ዝም ብሎ ያለቀሰ ባለበት ሁኔታ ግን ሱብሃንአላህ የወህይ ጊዜ ነውና የዛኔ ምንም ማንም ሰው ብዙ ማታለል አይችልም የሚያታለል ይኖራል አንዳንድ ጊዜ ወህይ ሳይጋለጠው ይቀራል ነገር ግን አላህ ሱብሃነሁ ወተዓላ ከሰባቱ ሰማይ በላይ ሆኖ ሁሉን ነገር በደንብ የሚያቀው የሆነው ጌታ ወህዩን አወረደው እና ወህዩ ምንድነው የሚለው يحلفون بالله ما قالوا ولقد قالوا كلمة الكفر الله سبحانه وتعالى አፈረጠው ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም እዛው ቁጭ እንዳሉ ልጁም ያለቀሰ አባቴ የውም እንደካደ ጅብሪል ዐለይሂ ሰላም ይሄንን የቁርአን አያት ይዞ መጣ
يحلفون بالله ما قالوا ولقد قالوا كلمة الكفر الله سبحانه وتعالى سم يملالو اندالالو هونو اندالالو هونو بالله سم يملالو جن بأرقت كفر هنا نغغر تناغر وال بلو الله سبحانه وتعالى قرآنون أوردو مالتنو نا يهلج الحمد لله نتعاوة تامالتنو نبي صلى الله عليه وسلم يا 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 نسويه يا ب ب مالت مهون ميجباون نجر نجروت من بلوت كذا يهلج بيان سجن نتعوت مالت نو جن الله سبحانه وتعالى يعني من يهل قدايو كبادا دهونا بدم بادرقو سلام هلا الزابوت هلاي تناغرو تال مالت نو نا عندنا لعنة الله يميل عليهم يميل يا قرآن آيات هلا لعنة الله على الكاذبين بزيانة ملكو بوشت ميملو يهونو سووش ويولا تشولال يا أيها الذين آمنوا اتقوا الله وكونوا مع الصادقين سلازي يا نانتا با الله يمتا منو سووش وي الله انفرو سلازي كأونتين وچهونو يميل يا قرآن آيات الله سلازي بمان نيوم هنيتا بزي عينت ملكو ميملو سووشن الله سبحانه وتعالى بزبوتا كونن واتشوال لمثالي وأصحاب الشمال ما أصحاب الشمال في سموم وحميم في ظل يحموم لا بارد ولا كريم إنهم كانوا قبل ذلك مترفين وكانوا يسرون على الحنث العظيم النزي جهنم سووشن الله سي قلت أتشو كبهري أتشو أندو بوشت يملالونا بوشت يملالو ስለዚህ በተለይ በጣም ሲሪየስ በሆነ ነገር ይሄ ሰውን በማጣል በሚያጣላ ነገር ወይም ሰውን በሚያናቁር ነገር ወይም ሀገር ለሀገር በሚያጋድል ወይም ዘር ለዘር በሚያጋድል ወይም ደግሞ ቤተሰብ ለቤተሰብ በሚያቆራርጥ ወይም በማንኛውም ሁኔታ ጉዳይ ላይ ወይ ባልና ሚስትን ያኒ ወይ ሐላል በሚያደርግ ወይ ደግሞ حرام በሚያደርግ ጉዳይ ላይ ማለት በጋብቻ ጉዳይ ላይ በፍቺ ጉዳይ ላይ በልጅና በአባት ጉዳይ ላይ በገንዘብ ጉዳይ ላይ በገንዘብ ጉዳይ ላይ ማ ሱብሃንአላህ በጣም ብዙዎች ይመላሉ በተለይ አንዳንዶቹ የሌላ ፍርድ ቤት ሲሆን ምንም አይመስላቸውም ፍርድ ቤቶቹ ከእስላማዊ ሸሪዓ ፍርድ ቤት ካልሆነ በቃ እዛ ሄደው ቁርአን ያመጡላቸዋል ቁርአን እጁ ላይ አስቀምጦ ይመላል የሱ መሬት ያልሆነውን የኔ መሬት ነው ብሎ ይመላል የሱ ንብረት ያልሆነውን የኔ ንብረት ነው ብሎ ይምላል ሚስቱን በሚስቱ ጉዳይ ላይ ይምላል በልጆቹ ጉዳይ ላይ ይምላል በዘር ጉዳይ በሁሉም ነገር ላይ እንደነዚህ አይነት መሐላን የሚምሉ የሆኑ ሰዎች በጣም ከባድ የሆነ አላህ ሱብሃነሁ ወተዓላ ተነዘሉ ሸያጢን እነዚህ ሸያጢን የሚወርድባቸው የሆኑ በጣም እርጉም የሆኑ ብሎ አላህ ሱብሃነሁ ወተዓላ ጠቅሷቸዋል ሐላፊም ኩል ሐላፊም መሻኢን ቢነሚም ይላቸዋል በተለይ በመሐላ በሰዎች መሐከል በማጣላት ረገድ በጣም ትልቅ ሚና ያላቸው የሆኑ በጣም በጣም ኮንኖ አላህ ሱብሃነሁ ወተዓላ ቁርአን ላይ በጣም ብዙ ቦታ ላይ የኮንነው የሆነ ይህ የሚን አልገሙስ የሚባለው በጣም ጥልቅ የሆነ ጀሃነም ውስጥ ሊያስገባ የሚችል ከባድ የሆነ የመሐላ አይነት ነው ስለዚህ አላህ ይጠብቀን ይህ አይነቱ መሐላ ሌላው ቀርቶ ከክብደቱ የተነሳ ከፋራ የለውም ከፋራ የለውም አላህ ካልማረው በስተቀር ሰውየው ማለት ነው እዚህ ምድር ላይ 3 ቀን ብትጾም ወላ ተተክለ ብታደር ወላ ምን ብትል ምንም ይሄ ከፋራ የለውም መሆን የሚችለው ምናልባት ማለት ነው ይህን አይነት መሐላ የማለሰው አንደኛ በዚህ አይነት መሐላ ምሎ ያቋረጠው ሰው ካለ እንደገና ማስተራቅ አለበት በዚህ አይነት መሐላ የዘረፈው የሰረቀው የወሰደው ንብረት መሬት ወይም ገንዘብ ምናምን ካለ ያንን መመለስ አለበት ወደ አላህ ሱብሃነሁ ወተዓላ እንደገና ተውበት አድርጎ መመለስ አለበት ያብቷቸዋል ስለዚህ በዚህ አይነት መልኩ የሚምሉ የሆኑ ሰዎች ወንድም ይሁን ሴት በጣም አደጋ ላይ ናቸው አደጋ ላይ ነን ስለዚህ በዚህ አይነት መልኩ ምለን አንዳንድ ሐቆችን የወሰደን ሰዎች ያንን ሐቅ መመለስ አንደኛ ሁለተኛ ደግሞ ያንን የመሐላችንን አላህ ሱብሃነሁ ወተዓላ እንዲምረንና ጥልቅ የሆነ ጀሃነም ውስጥ እንዳያስገባን አላህን ሱብሃነሁ ወተዓላ ከልባችን ልንለምነው ዱዓ ልናደርግ ተውበት ልናደርግ ይገባል ይሄ እንግዲህ ምንም ከፋራም የሌለው የሆነ መሐላ ነው አንዳንዶች አልሐምዱሊላህ
ምናልባት መሐላ በሌለበት ሁኔታ አገለ እንዲያርጓል እንዲያርጓያል ግን ማሉስኪ ሲባሉ አላህን ይፈራሉ ይፈራሉ ሱብሃንአላህ ማሉስኪ ሲባሉ አላህን ይፈራሉ ይሄ ቢያንስ ትንሽ ይሄ የተሻለው ነው ማለት ይዋሹ ይችላሉ ምናምን ግን ሲሪየስ ሆኖ መተውባቸው ግን እስኪ والله ይበል በአላህ ስም ማልልን ሲሉት ግን ራሱን ሰብሰብ ማድረግ በጣም ትልቅ ነው በጣም ትልቅ ነገር ነው ፈታ እንድትሉ አንድ ቀልድ ልንገራችሁ እዚህ ላይ ምናልባት የተከሰተም ሊሆን ይችላል አንድ አካባቢ ሱዳን ነውና ሱዳን አካባቢ ሱዳን ላይ አንዱ በመኪና የተወሰኑ ሰዎችን ይዟቸው ይሄዳል እና ሎንቺና ወይም የሆነ ባስ ነገር ነውና ጭኗቸው ይሄደ የሆነ ቦታ ላይ ሲደርሱ መኪናው ይገለበጣል እና መኪናው ሲገለበጥ የተወሰኑ ሰዎች ይሞታሉ ከዛም ይሄ ሰውዬ ያው አነዳደህ ልክ ስላልነበረ ነው ማለት ነው ብለው ፍርድ ቤት ይወስዱታል እና ፍርድ ቤት ሲወስዱትና ሲከሱት ትራፊኮቹ ማለት ነው እሱ 3 ሰዎችን ምስክር ይዞ ሄዳል እና 3 ሰዎችን ምስክር ይዞ ሄዶ ከዛ 3ቱ ምስክር የሚሰጡለት ምን ይያሉ ነው ማለት ነው በጣም ቀስ ያለ ነበር ሚነዳው ፈጽሞ ያኔ በሱዳንኛ ካነ የሱ አገል ምን ሙህላ በጣም ረጋ ብሎ ነበር ሚነዳው እና ፈጽሞ ምንም እነዛ የሞቱትም አላህ ይርሐማቸው እና ያ አላህ ቀደር ሆኖ ነው የሞቱት ምናም ብለው ዳኛው ፊት ይናገራሉ ማለት ነው እና ዳኛው ምስክርነታቸውን ከሰማ በኋላ ምን ይላቸዋል በሉ ይሄ የእንትን ያላችሁትበትን ምንድነው ስሙ የመሰከራችሁትን ጉዳይ በቁርአን ይዛችሁ በአላህ ስም ማሉ ይላቸዋል ቁርአን ይዛችሁ በአላህ ስም ይሄ የመሰከረነው ነገር ልክ ነው ብላችሁ መስክሩ ሲላቸው ኦ አለ በቃ አዎ ቁርአን ካለበት መሐላ ካለበት በአላህ ስም ማ ካለበት ይሉና እያንዳንዳቸው ከኪሳቸው የሰጣቸውን ጉቦ ማለት ነው ኹዝ ይሉታል መልሰውለት ውሰድ ይሉታል መልሰውለትና በልሽ ትክክለኛውን ተናገሩ ሲባል አንዱ ምን ይላል والله አለ በጣም የነዳ ከመፍጠኑ የተነሳ አለ በጣም የነዳ ከመፍጠኑ የተነሳ እንደውም እንደዚህ አይነቱ አደጋ ደርሶ ባንቆም ኖሮ ሱዳን ብቻ አልነበረም አስመራ ነበር ምን ገባው አለ ማለት ነው አሁን ሐቁን ሲያወጣው ማለት ነው አንዱ ደግሞ ምን አለ አው والله በጣም ነበር የሚፈጥነው አለ ከመፍጠኑ የተነሳ ይሄ ዛፎች ትላልቅ የተምር ዛፎችና የባህር ዛፎቹ ጅርጅር መስለው ነበር የሚታዩኛል ይሄ የካሮት ቀጠል ምታክል እንደዛ መስላ ነበር የምትታየኛል አንዱ ደግሞ አንዱስ ደግሞ ምራ እኔ ደግሞ አለ والله ከመፍጠኑ የተነሳ ይሄ መሃል መሃል ላይ ለመብራት የተተከለው እንትን አለ አይደል እንጨት ስልክ እንጨት እና የመብራት እንጨት እሱ አለ አንዱን አይቼ አንዱን አላየውም ነበር አለ በጣም ከመፍጠኑ የተነሳ እና እውነታቸውን አወጡት ማለት ነው ስለዚህ አንዳንድ ጊዜ ቢያንስ የሰው ልጅ እስኪማል ሲባል ደንግጥ ሊል ይገባል እስኪ والله ይበል ሲባል ደንግጥ ሊል ይገባል ፈጽሞ والله የሚለውን ቃል ከማውጣት ሊቆጠብ ይገባል ይሄ እንግዲህ አንደኛው የመጀመሪያው በጣም አደገኛው የሆነ የመሐላ አይነት ነው ወደ ሁለተኛው ልሂድ ሁለተኛው የመሐላ አይነት በዚህኛው ተቃራኒ ማለት ነው በዚህኛው ተቃራኒ እንደ ኦኬ በተርቲቡ ላስቀምጠው በትክክል መጀመሪያ ላይ እንዳስቀመጥኩት ሁለተኛው የአይማን ነው ማለት ይሄን ነገር والله አደርጋለሁ ብሎ ሰውየው ቃል ይገባል ቃልም ይገባው ነው ለምሳሌ ሚስቱ ነው ለሚስቱ ለምሳሌ የዒድ ቀን ኢንሻአላ والله ወርቅ በወርቅ ነው ማረገሽ ለምሳሌ ያንገት ወርቅ ገዛልሻለሁ ምናም ብሎ ማለት ወይም ደግሞ የሆነ ነገር ብቻ በማንኛውም ሁኔታ ወይም ደግሞ እንደዚህ ከሆነ እንደዚህ አይነት ነገር ካገኘሁኝ والله ይሄን አደርጋለሁ ብሎ በዚህ አይነት መልኩ ቃል የሚገባው ነው ማለት ነው ይሄንን الله سبحانه وتعالى سورة المائدة لاي من إلال لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما عقدتم الأيمان فكفارته إطعام 10 مساكين أو عدل ذلك إطعام 10 مساكين أو عدل ذلك سوري لتفاينو سورة المائدة إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة تزالنيون قلتنا من إلى الله سبحانه لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما عقدتم الأيمان
عقدتم ማለት አከድቱም ማለት ነው ማለት አረጋግጣችሁ በትክክል والله ይሄን ነገር አደርጋለሁ ብላችሁ ቃል በመግባት መልኩ የምትምሉት መሐላ ኢላ الله سبحانه وتعالى يؤاخذكم الله በሱ ይተሳሰባችኋል ስለዚህ ምንድነው ማድረግ ያለባችሁ ምናልባት እንደዛ አድርጋችሁ ካልተሳካላችሁ فكفارته اطعام 10 مساكين من اوسط ما تطعمون اهليكم ከመሐከለኛ ከምትበሉት ምግብ ለአስር ምስኪኖች ምግብ ማብላት ነው ይላል ለምሳሌ አንድ ነገር አደርጋለሁ ብለን ለአላህ ቃል ከገባን በኋላ ማድረግ በማንችልበት ጊዜ ምንድነው እናደርገው 10 ምስኪኖች እኛ መሐከለኛ ምግብ ከምን በላው ማለት ነው በጣም ውድ የሆነ ምግብ አይደለም ለምሳሌ ውድ የሆነ ምግብ ምንድነው ለምሳሌ ክትፎ ከሆነ ክትፎ አብላት ትባልም እንደዚሁም ደግሞ በጣም ዝቅ ያለ ምግብ ከሆነ ደግሞ ሽሮ ከሆነ ሽሮ ማታበላ ማለት ነው ስለዚህ መሐከለኛ ምንድነው ቀይ ወጥ ነው ወይ ምስተውናምን እንደዛ መሐከለኛ ምግብ ታበላለህ ማለት ነው ግልጽ ነው ስለዚህ መሐከለኛ የሆነ ምግብ የምትሉትን ለምስኪኖች 10 ምስኪኖች ታበላላችሁ ግልጽ ነው 10 ምስኪኖች እንዳትረሱት ስለዚህ ይሄን መታበሉት ወይ 10 ምስኪን አንድ ምሳ ነው መታበሏቸው ወይም አንድ ራት ነው መታበሏቸው ብዙ ጊዜ ቁርስ እንደ እንትን ነው የሚታየው ማለት በደንብ መታበሉት ከሆነ ችግር የለውም ግን ቁርስ ያው ዳቦና ሻይ ምናምን አርገን እንዳንሸውድ ነውና ወይም ደህና ነገር መናበላቸው ከሆነ ሰየውና ምሳ ወይም ቁርስ ወይም ራት 10 ምስኪን ለአንድ ጊዜ በደንብ አድርጎ ጠግቦ እንዲበላ ማድረግ ነው ይሄ ነው ትክክለኛው ከፋራ ገብቷችኋል ብዙዎቻችን እንደዚህ አይነት መሐላዎችን በመጾም ብቻ እንሸውዳለን ገብቷችኋል ለዛ ነው ዛሬ ይሄንን ርዕስ ያመጣሁላችሁ ስለዚህ መሆን ያለበት 10 ምስኪን 10 ምስኪን ማብላት በጣም ቀላል ነው ለምሳሌ ጅዳ ያላችሁ ሰዎች ምን ታረጋላችሁ አልቤክ ስንት ነው 10 ዶላር ነው 10 ሪያል ነው አይደል አልቤክ 10 ሪያል ማለት ዶሮ ቁርጥርጥ ያለች 1 3 4 የዶሮ ብልት ከዛ ተጠብሳ ምን ብላ በዳቦና በተለያዩ ነገሮች አንድ ምሳ ለአንድ ሰው ይበላል ማለት ነው ግልጽ ነው ስለዚህ ይቻላል ማለት በአንድ ምሳ ወይም አንድ ራት ሚገዛም ገንዘብ በተሰጠው ችግር የለውም ያው እንዲበላበት ማለት ነው ባይሆን አንዳንድ ጊዜ በተለይ አገራችን ያሉ ምግብ ብላበት ብለ ስትሰጠው ሄዶ ወይ ቀምበታል ወይ ጠጣበታል ወይ ያጨስበትና ሌላ ነገር ውስጥ ከሚገባ እኔ ምግብ መስጠታችሁ ነው መመርጥላችሁ ለምስኪን ምግብ መስጠቱ ነው መርጠው እኔ እዚህም አሜሪካም ቢሆን አንዳንድ በተለይ ሆምለስ ምናም ብለው መንገድ ላይ የሚቆሙ ምናምን ሰዎች በጣም የሚሻለው ይዘው ሄደ ምግቡን ግዛለትና ምግቡን ስጠው ወይም ደግሞ የሚፈልገውን ነገር ማለት ነው ስለዚህ በዛ አይነት መልኩ ቢደረግ በጣም ጥሩ ነው ብዬ አስባለሁኝ ይሄ አንደኛው ነው ስለዚህ ኢጣዓሙ 10 መሳኪን ሚን አውሰጢ ማ ቱጥዒሙነ አህሊኩም ያኒ ከቤተሰቦቻችሁን የምታበሉት የሆነ መሐከለኛ ከሚባል የምግብ አይነት ኢንሻአላህ 10 ምስኪን ወይም 10 የኔ ቢጤ እንደሚባሉት በዛ አይነት መልኩ ታበላላችሁ ማለት ነው ግልጽ ነው ኢንሻአላህ ወይም ደግሞ ይላል አላህ ሱብሓነሁ ወተዓላ ኢጣዓሙ 10 መሳኪን ሚን አውሰጢ ማ ቱጥዒሙነ አህሊኩም አው ኪስወቱሁም ወይም ደግሞ 10 ምስኪኖችን ማልበስ ይላል ወይም ስለሆነ ምርጫ ነው 10 ምስኪን ማልበስ ይባል ለምሳሌ አንድ ሸሚዝ ሊሆን ይችላል ምናለብሳቸው ስለዚህ 10 ሸሚዞችን ብትገዛ በተለይ አሜሪካ ምናምን ስትሄዱ አንዳንድ ሴል ላይ በጣም ማሻአላ በጣም በ3 ዶላርም በ10ም ዶላር ወይም በ5 ዶላር ማሻአላ ቆንጆ ቆንጆ ሸሚዞች ታገኛላችሁ ስለዚህ እዛት ሄድና 10 ሸሚዞችን ተሰበስብና ወስደ ማሻአላ ሰጣቸዋለህ ማለት ነው እነዚህ ምስኪኖች ማሻአላህ እንደዛ አይነት ልብስ ቢያገኙ ምን ያህል ደስ ይላቸዋል ወይም ሱሪ ሊሆን ይችላል ወይም አንድ ጊዜ የሚለብሱት የሆነ ልብስን እንሰጣቸዋለን ማለት ነው ግልጽ ነው ለአስር ምስኪኖች ሴቶችም ለሴቶችም ከሆነ ደግሞ እንደዛው ቀሚስ ሊሆን ይችላል ወይ አባያ ሊሆን ይችላል አልহামዱሊላህ አንዳንድ የአባያ አይነቶች በተለይ አንዳንድ መስጊድ አካባቢ ላይ በጣም በርካሽ ምሽጣሉ እነሱን ገዝተን ጀባ በእንላቸው እነዛ ምስኪኖች በጣም ይደሰታሉ ማለት ነው ስለዚህ 10 ምስኪን ማብላት ወይም 10 ምስኪን ማልበስ ሌላው ሶስተኛውና የመጨረሻው አላህ Subhanahu Wa Ta'ala ዘ አው ተህሪሩ ረቀበቲን ይላል ወይም ደግሞ አንድ በባርነት ቀንበር የተያዘችን ነፍስ ነፃ ማውጣት ይላል
ይሄ ባሁኑ ሰዓት በባርነት ላይ ያሉ የሉም። ስለዚህ አላህ Subhanahu Wa Ta'ala የባርነት ስርዓት በፊት የነበረውን ለመቅረፍ አንዱ የተጠቀመበት ዘዴ ነው ይሄና ሰዎች በዚህ አይነት መልኩ ነፃ የወጡ ሁሉም ሰዎች ነፃ እንዲሆኑ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala በዚህ መትክ ማለት ነው ምናልባት አንዳንዴ ምን ይገጥመናል አንዳንድ ጊዜ ለምሳሌ ወንድሞች ታስረው ያለ ከነገሩና ካጫወቱን ነገሮች ምንድነው አንዳንዱ ሰው ይታሰርና ለዋስ እንኳን የሚከፍለው የለው يعني يواس لمثالي 3000 5000 4000 كفلنا ከዛ በኋላ ውጣል ይባል ይችላል ስለዚህ ጥሩ እንደሆነና ንጹህ እንደሆነ ወንጀል እንዳልሰራ መታምንበት አንዳንድ ሰው ይሄንን አይነት ብር ከፍለህለት ብታወጣው በቃ በመሐላ ፋንታ ነፃ ወጣህ ማለት ነው ግልጽ ነው ያንን ምለ ይሄን አደርጋለሁ ብለህ የነበረውን ነገር ያንን ኢንሻአላህ አላህ Subhanahu Wa Ta'ala ይመራሃል ማለት ነው ግልጽ ነው ወይም ይመርሻል ስለዚህ ወንድሞቼ እህቶቼ ሌላው አማራጫችን ይሄ ነው ማለት ነው ለአንድ ምስኪን እንደዚህ እስር ቤት ውስጥ ላለ በእዳ ለተያዘ ገንዘቡን ከፍለንለት ነፃ ማውጣት ማለት ነው። ኦኬ እንግዲህ ይሄን ይመስላል ከሶስቱ ግን መርጠን ነው ይሄንን ካልቻላችሁ ይላል አላህ ግልጽ ነው ወመን ለም يجد فصيام ثلاثه ايام ይሄንን ያልቻለ ፈመን ለም يستطيع فصيام ثلاثه ايام انذين ሶስቱን ነገሮች ማድረግ ያልቻለ ሰው فصيام ثلاثه ايام ذلك كفاره ايمانكم واحفظوا ايمانكم الى الله محلላችሁን ጠብቁ ዝምብላችሁ አትልቀቁት ዝምብላችሁ በሆነው ባልሆነው አትማሉ እንዲህ አደርጋለሁ ብላችሁ ለራሳችሁም በመሐላ ቃል አትግቡ ግን ቃል ከገባችሁና አደርጋለሁ ካላችሁና ካረጋገጣችሁና ማድረግ ካልቻላችሁ በዚህ አይነት መልኩ ከፋራ አድርጉ ይሄንን ከፋራ ማድረግ ካልቻላችሁ ማለት 10 ምስኪን ማብላት ካልቻልክ ወይም 10 ምስኪን ማልበስ ካልቻልን ወይም አንድ ነፃ ባሪያ ነፃ ማውጣት ካልቻልን ወይም አንድ ስረኛ ነፃ ማውጣት ካልቻልን ምንድነው ምናደርገው فصيام ثلاثه ايام ይሄንን ያልቻለ ሰው ምንም ያደርገው 3 ቀን የሚጾመው ማለት ገብቷቸዋል ስለዚህ ዘለን በቃ 3 ቀን እጾማለሁ የሚባል ነገር የለም 3 ቀን እንጾማለን የሚባል ነገር የለም 3 ቀን የሚጾመው የማይችል ሰው ብቻ ነው እነዚህ ነገሮች ማድረግ የማይችል ብዙዎቻችን ደግሞ እንችላለን 10 ምስኪን ማብላት ማለት 100 ሪያል ማለት ነው ወይም 100 ዶላር እዚህ አካባቢ በጥሩ ምግብ ልብላ ካለ 10 ብር እስከ 11 ብር ሊከፍል ይችላል ወይም እስከ 16 ብር እንደ ምግብ ሁኔታ ማለት ነው ዶላር ማለት ነው አገራችን ላይ ከሆነ አላቅም አንድ ምሳ ስንት እንደሚፈጅ ከኢትዮጵያ ከወጣ 5 ወይ 6 7 አመት ሊሆነኝ ነው ስንት ነው እስኪ አንድ ምሳ ነገሩኝ በዛውም ኢንፎርሜሽን ኢንሻአላህ አንድ ምሳ ባካችሁ አንድ ምሳ ማከለኛ ምሳ ቀይ ወጥ ክትፎ አይደለም ሽሮም አይደለም ማከለኛ አንድ ምሳ አረ ቶሎ ነገሩኝ ስንት ብር ይሆናል 150 በጣም ብዙ ነው 80 ብር አንድ ወጥ ነው ወይስ ለ10 ሰው ነው የምትሉት ለ10 ሰው የሚበቃ ነው ወይስ ለአንድ ሰው ነው የጠየኳችሁ ነው ለ10 ሰው የሚበቃ 150 ብር ጥሩ ነው ለ10 ሰው ከሆነ ጥሩ ነው ለ10 ሰው 50 ብር አይበቃም ኦኬ مرحبا ለማንኛውም አንድ ሰው ምሳ ብሎ ቤት ምሳ ብሎ ሆቴል ገብቶ ምሳ አዞ የሚበላውን አንድ ምሳ ማለት ነው ኢንሻአላህ እና በዛ አይነት መልኩ ወይም ደግሞ ራሳችሁ ሰርታችሁ ሊሆን ይችላል በተለይ እህቶች አልሐምዱሊላህ ይቀላችኋል ቤታችሁ ለ10 ሰው የሚበቃ ምግብ ሰርታችሁ ወስዳችሁ በቃ አድርጋችሁ መስጠት ትችላላችሁ ኢንሻአላህ تعالی ወይም ወንድሞች طيب ሌላው የመጨረሻው የመሐላ አይነት በቀልድ መልኩ ምን ምለው ነው በቀልድ መልኩ ቀደም ባልነው መልኩ ማለት ነው ለምሳሌ ናግባ ቤት ምናምን ተጫወት ይላችኋል አንዳንዱ ሰው አይ والله ቸኩላለሁ ምናም ትላላችሁ አይ والله ይቅርብኝ ቸኩላለሁ ምናም ትነ ከዛ አረባክና ምናም ብሎ በግድ ጎትቶ ያስገባችኋል ወይም ደግሞ አንዳንዴ ናስኪ ብላ ምናም በተለይ ሴቶች ነይቪ ምናም ሳይ አረ والله በላው ምናም ትልና ከዛ በኋላ ግን አረቢ ዝም ብለሽ ምናም አትግደርደሪ ምናም ስትባል መጣ ግጥም አርጋ ትበላለች ግን والله ኮብላ ነበር ግልጽ ነው ስለዚህ والله يا لسو تفضل تفضل وعليكم السلام ورحمه الله
وسلازي فكفارته اطعام 10 مساكين او عدل ذلك لا يؤاخذكم الله باللغو في ايمانكم لا يؤاخذكم الله باللغو في ايمانكم ب لغو مالت بقلد ملكو ويم كلباچو بهونه ملكو يال مالاچوتن الله سبحانه وتعالى عايزباچو مالت قلصنا ان شاء الله سلازي لا يؤاخذكم الله باللغو في ايمانكم يعني ب እንደዚህ ቃል በመትገቧቸው ጉዳዮች አላደርግም አደርጋለሁ ብላችሁ ቃል በመትገቧቸው የውሸት ማለት የቀልድ አይነቶች አያዝባችሁም በሰሱ ማለት ዝም ብላችሁ ምትሉትን ማለት ነው አይ والله አልገባም ትላለ ትገባለ አይ والله አልበላም ትላል ትበላል ይሄን ነው አይሻ رضی الله عنها ይሄ አንዱ ቤት ግባ አትግባ ብላ አትብላ ሲባል የሚማለው አይነት መሐላን ነው الله سبحانه وتعالى لغو بلو يتقرأو ويم يكلب باتشو يالهون محلا بلو يتقرأو بلو نال مالتنو إن شاء الله إهيني مسلال محلا وچاتشن اندازي عينتو محلا منم چقرين لو إن شاء الله منم أن يازبتم اللهم سبحانه وتعالى عيت أيك أنم إن شاء الله تعالى سلازي سوستون يمحلا عينت اندقنا دقموالو بتام تولو تولو إن شاء الله عندن يونا يمجمراو بوشت ايه نغر تدرغوال ويم قال تدرغم ادرج يالله ولا ادركم ويم فرد بيت قربن اندي هونوال اندي قال هونم بلن يمن مسكربت يهونه يهونو يمحل عينت نو يزي عينتو محلا كفاره يلو جن وانجلو جن كباد نو الله سبحانه وتعالى لعنه الله على الكاذبين بميواشو سوچ يا الله ارغمان يوردباچو بلوال اندازيوم نبي صلى الله عليه وسلم يغمس صاحبه في نار جهنم بجهنم مست طلق بوتا اندي غبا يدرغال بلوال نبي صلى الله عليه وسلم سلازي اندنزي يا وشت محلا مالتنا والله اندي تدرغوال والله اندي عيتشالو والله اندزي بلن من ملاتشو بزو عينت محلاوچو ويم ميستون فتو الفتاهم والله بلو ميل ويم ميستو يالا درغچون نغر والله ادرغالچ بلو ميمل ويم ميستيو باليو يالا درغون ادرغوال بلو ميمل وندموچو لا ميمل سيشط ميمل ይሄ የአንዳንዱ የቻይና ሞባይል ይሸጥላችሁና والله ምናምን ይላል ጫማ ላይ ኢታሊ ብሎ ያስመታና والله ብሎ ይምላል ሲሸጥ ሚምል ባጠቃላይ እንደነዚህ አይነቶች የሚምሉ ሰዎች يمين الغموس ይባላል ይሄ በጣም ጥልቅ የሆነ የወንጀል የሆነ መሐላ ነው ከፋራ የለውም አላህ ካልማራ በስተቀር እና በዚህ መልኩ አጭበርብረን ማለት በመሐላ ተጭበርብሮ የታለፉ ነገሮችን ማረም አለብን ያጣላቸውን ሰዎች ማስተረቅ አለበት በውሸት ምሎ አልፈታውም ያለው ሰው እንደገና ማረም አለበት ጉዳዩን እንደገና በውሸት ምሎ የሸጠለት ሰው ካለና አቅሙ ካለው መመለስ አለበት ግልጽ ነው نا ليلام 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 ايهن ولو كالا درجه الله فيت يوم القيامه والله قران لا سوره الواقع على اند تكسو مترفين انه يسرون على الحنث العظيم والجزي بمحلا بتام يا بزو نبره حلاف مشاء بنميم لا تشوا ليلوچو اندزيوم يمالو سوتشن يمياطالو منامنالو والله يتدرغوال يلالو والله يالتدرغام يلالو اندزي عينتوچ وشتاموچ الله سبحانه وتعالى يطبقن هي اندنياو نو ሁለተኛው እንደዚህ ላደርግ ነው والله ይሄን ካረግሽ ይላታል ሚስቱን ለምሳሌ والله ይሄን ካረግሽ ፈታሻለሁ ይላታል ግን ያንን ስታደርግ መፍታት ካልፈለገ ምን ማረግ አለበት ከፋራ ማረግ አለበት አለዛ ትፈታለች ማለት ነው ስለዚህ ከፋራውን ማድረግ አለበት ከፋራው ማለት ከፋራው የሚያደርገው ምንድነው ብለናል አንደኛ 10 ምስኪን ማብላት ማከለኛ ከሆነ ምግብ ወይም 10 ምስኪን ማልበስ ወይም ደግሞ አንድ በእዳ የተያዘ ሰው ነፃ ማውጣት ከእስር ቤት ወይም በባርነት ወይም ደግሞ ይሄን ሁሉ ካልቻለ 3 ቀን መጾም ብለናል 3 ቀን መጾም ግን ላልቻለ ነው ይሄ ወይም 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 ብሎ ከዛ ፈመለም ነው ከዛ ያልቻለ ሰው ምን አለ አላህ Subhanahu Wa Ta'ala فصيام ثلاثه ايام 3 ቀን ይጾማል ይሄ ያልቻለ ሰው ነው ሌላው አራተኛ ሶስተኛውና የመጨረሻው የመሐላ አይነት በቀልድ መልኩ والله انا لا رقم والله القبام والله ابن منلات እቺ ስስሷ መሐላናት የጥብቅ አይደለም يعني እንደዚህ አይነቱ ኢንሻአላህ አላህ Subhanahu Wa Ta'ala የማረው ነው ስለዚህ ያንን አላደርግም ብለ ብታደርግ ችግር የለውም ኢንሻአላህ ተዓላ ወይም አደርጋለሁ ብለ ባታደርግ ችግር የለውም
ይሄን እንግዲህ ምናልባት ቀልድ ነው አይደለም ምር ነው አይደለም የሚለውን ለማን ነው ምንተው በሱና በአላህ መሐከል ነው ምንተው አጥብቆ የማለውን ነገር መስራት አለበት ግን እንዲሁ ከአፉ መጥቶበት ለምዶበት የሚምል የሆነ ሰው ደግሞ ያ ኢንሻአላህ ችግር የለውም ነገር ግን በነገሮች ላይ ሰዎችን በማጣላት ላይ ወይም በማስተራግ ጉዳይ ላይ ወይም ዳኛ ፊት ቀርቦ ወይም ደግሞ ሰዎችን በሁለቱ ሰዎች መካከል በፍርድ መሃል የማለው ይሄ የውሸት ነው ሳላስብ ነው ምናም ይባል ነገር የለም ምክንያቱም ትልቅ የሆነ ነገር እየሰራ አንደኛ የሸጥክ ነው እቃ መኪና ለምሳሌ ምንም ወላሂ እንደዚህ ያለች ቆንጆ መኪና አላየውም ትላለ ግን ውሸትህን ነው ትላንትና ጋራጅ ላይ ነግረውሃል ትራንስሚሽኑ ወይ አይሰራም ወይ መሪው ላይ ችግር አለበት ወይ ጎማው ላይ ችግር አለበት ይሄን ይያወክ ወላሂ ብለህ ከሸጥክ ይሄ በጣም ትልቁ አደገኛ የሆነ ነገር ነው አላህ Subhanahu Wa Ta'ala ይጠብቀን እንግዲህ ይሄን ያህል ካልኩኝ ይበቃል ኢንሻአላህ ጥያቄዎቻችሁን ይዤ ለዛሬ ኢንሻአላህ በተለመደው የጁማዓ የራሴ ፔጅ ላይ ኡስታዝ ጀማል በሽር አህመድ በሚለው ፔጅ ላይ ከጧቱ በእኛ በአሜሪካ ማለት ነው 8 ሰዓት AM ጧት ላይ ወይም በኢትዮጵያና በሳውዲ በመሳሰሉት በ9 ሰዓት ኢንሻአላህ ለጊዜው በዛ ላይ እንቆይና ኢንሻአላህ አንድ አንድ ሐሳብ እየሰጣችኋላችሁ ትንሽ ቢዘገይ ምናምን የሚል ኢንሻአላህ ሱን አስበበት እኔ ራሴንም ስኬጁል አድርጌ ኢንሻአላህ አስተካክላለሁኝ ከዛም ቅዳሜ ቀንም በዛው ሰዓት ኢንሻአላህ በ9 ሰዓት እሁድም በ9 ሰዓት ቅዳሜ ቀን በፊዳከ ቲዩብ ላይ ኢንሻአላህ እንደዚሁም ደግሞ እሁድ ቀን ደግሞ በቢላል ቲዩብ ኢንሻአላህ ወይም በቢላል ሚዲያ እንገናኝ እስከዛው ደህና ሁኑልኝ ወሰለላሁ ዐላ ሰይድና መሐመድ ወዐላ አሊሂ ወሰህቢሂ ወሰለም ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ ጁማአ ቀን በራሴ ቅዳሜ ቀን በፊዳክ እሁድ ቀን በቢላል እንገናኝ ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ